ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ቻይኒዝ ፍራይ ኤግ ራይስ ነው። በጣም አሪፍ ትወዱታላችሁ። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እሺ እዚህ ጋር ያሉኝ ነገሮች እገልጻለሁ ምን እንዳለኝ። እዚህ ጋር የቀዘቀዘ ሩዝ አለኝ። ሁሉ ጊዜ እንደዚህ አይነት ምግብ ስንሰራ ሩዛችን ተቀቅሎ መቀዝቀዝ አለበት። ነጭ ሽንኩርት አለኝ። 3 እንቁላል አለኝ። ግሪን ኦኒየን አለኝ። እዚህ ጋር ፒስ ወይም ደግሞ አተር አለኝ። የፍሮዝን የተጠቀምኩት እናንተ ግን አርሳችሁ ፍሬሹን መጠቀም ትችላላችሁ። የፍሮዝን ብትጠቀሙ ይቀልላችኋል። እዚህ ጋር ሽንኩርት አለኝ። ስላይስ አድርጌ ነው የከተፍኩት። ቀጣዩን አብረን እናያለን። እሺ መጥበሻ እንጥዳለን፣ ዘይት እናረጋለን። ከዛ በኋላ ለ3 ደቂቃ ሽንኩርታችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሳታችንን ማከለኛ አድርገን ሁሉ ጊዜ ከሰራን አሪፍና ቆንጆ ምግብ ይመጣልናል። ቀጣዩን አብረን እናያለን። እሺ ሽንኩርታችን ተጠብሶ ይሄው እዚህ ጋር ደርሷል። አሁን ነጭ ሽንኩርታችንን እንጨምራለን። ለ2 ደቂቃ ነጭ ሽንኩርታችንን ከሽንኩርት ጋር በደንብ ያልጠበስነው ያልጨመርነው ይቃጠልብናል። ስለዚህ ለብቻው ነው የጨመርኩት። ይሄን 2 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። እሳታችሁን ማከለኛ አድርጋችሁ ጥበሱ። እሺ ከዛ ምን እንጨምራለን? አተራችንን እንጨምራለን። ጨውና ጥቁር ቅመም ደግሞ እንጨምራለን። ጥቁር ቅመማችንን እንጨምራለን። ለ2 ደቂቃ እንጠብሰዋለን። ከዛ ቀጣዩን አብረን እናያለን። እሺ አሁን ምን እንጨምራለን? ቀዝቃዛ ሩዛችንን እንጨምራለን። ለ6-7 ደቂቃ እንጠብሰዋለን ብራውን እስከሚሆን ድረስ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ የምትሰሙት ድምጽ አለ ጣጣጣም የሚል ልክ እንደዛ ነው መሆን ያለበት። ፍራይ ራይስ ሲሰሩ በደንብ መጠበስ አለበት። አያችሁ ይሄ ብራውን ይሆናል። ልክ እንዲህ ነው መሆን ያለበት። በቃ እንዴት እንደሚያምር አያችሁ። ዋው እሺ ይኸውላችሁ ሩዛችሁን ወደ ጥግ ታደርጉና ከዛ ምን እናደርጋለን? እንቁላላችንን እዚህ ጋር እንጠብሰውና ከዛ አብረን እንደባልቀውና ፍራይ እናደርገዋለን ከ2 ደቂቃ በኋላ። አሁን ለ2 ደቂቃ አብረን በደንብ አድርገን እንጠብሰዋለን ከእንቁላሉ ጋር ሩዙን። ከዛ ምርጥና አሪፍ ይመጣልናል። አያችሁ እንዴት አሪፍ እንደሆነ። በቃ እሺ ይኸውላችሁ አልቆለታል። እሳታችንን እናጠፋለን። ከዛ ግሪን ኦኒየን እንጨምራለን። ከፈለጋችሁ ሶያ ሶስ መጨመር ትችላላችሁ። ከፈለጋችሁ
ፍሬሽ ቺሊ መጨመር ትችላላችሁ። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ቻይኒዝ ኤግ ፍራይ ራይስ እንደዚህ አምሮ ምርጥ ሆኖ ሰርቻለሁ። እናንተም ስሩና ተመገቡ። በሌላ ስራ እስከምንገናኝ ለዛሬ የነበር ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ቻው።